ሰላም ጤና ይስጥልኝ የወሬ ትምህርት ተከታታዮች እንደምን አላችሁ እንደምን ሰነበታችሁ የእስራኤል ቅዱስ አምላክ ፈቃድ ቢሆን ዛሬ የምንማረው የወሬ ትምህርት ክፍል የ613ቱ ትእዛዛት ምስጢር ምንድነው የሚለውን ተከታታይ ትምህርት ይሆናል የዛሬው ርዕሳችን ለመሆኑ መልካም ማለት ምን ማለት ነው ምንድን ነው የሚለውን ክፍል እንመራለን ማለት ነው እንግዲህ መልካም ወይም ቶብ የሚባል ነገር አለ እንግዲህ ቶብ ወይም መልካም የሚባለው ነገር በፈጣሪ ዘንድ በቃ 100% የሆነ ጥሩ ነገር ማለት ነው ምንም ማለት እንከን የሌለበት ግማሹ ጥሩ ግማሹ መጥፎ ነገር የለበት 100% ቶብ የሆነ ማለት ነው ወላም ግን ቶብ ወይም መልካም ማለት ከመጥፎ ጋር ባንድ ላይ ሆኖ የሚታይ የአንድ ሳንቲም ያህል ሁለት አይነት ያለው ገጽ ሁለት አይነት ገጽ ያለው ነገር ነው ይላል ቶብ ስንል የቶብ ተቃራኒ ወይም የመልካም ተቃራኒ አለ ማለት ነው ምክንያቱም መጥፎ ከሌለ ቶብ አይኖርም ቶብ ከሌለ መጥፎ አይኖርም ስለዚህ የኻስ ነው ማለት ነው አብሮ ነው የሚያዘው ግንኙነት አላቸው ስለዚህ ቶብ ወይም መልካም ማለት ልክ እንደ ጊዜው እንደ ዘመኑ እንደ ሰዎቹ አስተሳሰብ አይነት እየተቀያየረ ወይም እየተዘዋወረ የሚኖር ማለት ነው ይለናል ባጭሩ ይህ ቶብ ወይም መልካም ማለት በየጊዜውና በየሰዓቱ ከሰዎች ሐሳብ ጋር አልፎ የሚሄድ ነገር ማለት ነው ወለናል በዕብራይስጡም እንደዚህ የሚል ቃል አለ ይዲአት ሐፋኺም እሃቴ ይህ ማለት የቶብ ወይም የመልካም ተቃራኒ ነገር መጥፎ ነው ይለናል ዲ ብርሃንና ጨለማ እንደሚባለው ቀንና ሌሊት እንደሚባለው ሁለቱም ተቃራኒ ናቸው ከዚህም ላይ ጥሩና መጥፎ የሚለው እነዚህ ደግሞ ተቃራኒ ናቸው ግን ያኻስ አላቸው ጥሩ ከሌለ መጥፎ የለም መጥፎ ከሌለ ጥሩ የለም ይህ መጥፎ ማለት ደግሞ እኛ የሰው ልጆች የሆን ሁሉ የምንፈልገው ነገር ሲጎልብን የሚከሰት ወይም የሚመጣ ነገር ብቻ ነው ይለናል ይህም ሌላ ምስጢር ነው አሁን መጥፎ ምንላቸው ነገሮች በሙሉ እኛ በእኛ በሰው ልጆች አይምሮ ሁሉ ጥሩ መስለው የማይታዩ ነገሮች በሙሉ በእኛ ዘንድ መጥፎ ናቸው ማለት ነው ይህ በሰው ልጆች አስተሳሰብ ነው በፈጣሪ ሳይሆን በእኛ በሰው ልጆች አስተሳሰብ ይህንን ነገር በከፍተኛ የቶራ ጥበብ ወይም ዕውቀት ትምህርት ስናየው እና ስንመለከተው ግን መልካም ነገር ራሱ የመጥፎ ወይም የክፉ ነገር መሙያ ወይም ሽለሙት ማለት ነው ይለናል ይገርም ነው ከዚህ ላይ አንድ ታላቅ ችግር አለ እንደሚታወቀው የሰው ልጅ ፍጡር ስለሆነ 100% የሆነ ቶብ ወይም መልካም ነገር ሽለሙት ወይም ሙሉነት ፈጽሞ ሊቀበል አይችልም ይለናል ምክንያቱም ይህ ቶብ ወይም መልካም የሚባለው ነገር ያለው በዓለም ፈጣሪ በኩል ብቻ ነውና ይለናል ነገር ግን የዓለም ፈጣሪ ሰውን የፈጠረው ከእርሱ ከራሱ ከዘላለማዊው ከዓለም ፈጣሪ ዘንድ ብቻ ቶብ ወይም መልካም የሚባለው ነገር ለመስጠት ነው ይለናል ከዚህ ላይ የሚነግረን ምን ሰው የተፈጠረው ለምንድን ነው የሚለው ጥያቄ ለመመለስ ነው እንግዲህ ለዛ ከሆነ ፈጣሪኛ ልናገለግለው ነው ወይስ ለኛ እኛን ለመጥቀም ነው ይሄን ህግና ስራት ሰጠን
ወይስ ለፈጣሪ ነው? ጥቅሙ ለማን ነው? የሚለው ነገር ለማን ነው? ምክንያቱም አንድ ሰው ይወይ ትዛዝ የሚፈጽመው ለምንድን ነው? ምንስ ጥቅም አለው? ባላረግስ የሚለውን ጥያቄዎች ሁሉ ለመመለስ ነው እንግዲህ። ለምታውቀው በአይሁድ ግና ስርዓት 613 ህጎች አሉ። በእነዚህ ህግ ውስጥ ሁሉ በቃ 24 ሰዓት ሚጽወት እናደርግ ነው ሁሉ። ትፍሊል ማሰር ሚጽወት ነው፣ መጸለይ ሚጽወት ነው፣ ጽዳቃ መስጠት ሚጽወት ነው። በቃ በየቀኑ ብዙ ሚሊዮን ሚጽወት እናደርጋለን ማለት ነው። ስለዚህ እነዚህ እናደርጋቸው ሚጽወት ምንድናቸው? ለምን ነው እናደርጋቸው? ለኛ ነው ወይስ ለፈጣሪ ነው የሚለው ነገር ለመለየትና ለማወቅ እንዲሁም ለመረዳት ጭምር ነው። ከዚያም ደግሞ ጥሩና መጥፎ የሚባሉ ነገሮች አሉ። እነዚህ ምንድናቸው ራሳቸው የሚለውን ነገር አብሮ ለማወቅ ነው። ግብ ሰዎች ጥሩ የሚሉትና ፈጣሪ ጥሩ የሚለው አንድ አይደለም። እሱ ብቻ አይደለም፣ እኛ ጥሩ የምንለው ነገሮች ሁሉ እንደኛ እንደ ሰዎቹ መልክና ሀሳብ ሁሉ ይለያያሉ። አንዳንድ ሰዎች የሰው አንገት እየቆረጡ ይሄ ጥሩ ነው ይላሉ። አንዳንዱ ሰውን ከቦታው እያፈናቀሉ ይሄ ነገር ጥሩ ነው ይላሉ። አንዳንድ ሰዎች ይሄ ፍርድ ትክክል ነው በማለት ሌላው ሲፈርዱ ይሄ ጥሩ ነው ይላሉ። አንዳንዱ ሰው ይሄ ምግብ ጥሩ ነው ይላል፣ ሌላው ደግሞ ያ ምግብ ደግሞ መጥፎ ነው። በዚህ አይነት መንገድ ይሄ ሰዎች እኛ እያንዳንዳችን ጥሩ ናቸው የምንላቸው ነገሮች በሙሉ ለሌሎች ሰዎች መጥፎ ናቸው። ለዚህ ነው እስካሁን ድረስ መግባባት የማይኖረው። ለምሳሌ አንድ መንግስት ወይም አንድ ሀገር ህግ ያወጣል። ያ ህግ ደግሞ ሌላ ሰው አይመጥነው አይፈልገውም ያን ህግ ደግሞ። ስለዚህ እኔ ያሰብኩት ነገር አድርግ ሲባል ያ ሰው ደግሞ እንዴ እኔም እኮ ማሰብ እችላለሁ ለምን ነው አንተ እኔን የምታዘኝ የሚለው ነገር ይመጣል። አንተ ጥሩ ነው ስትል ምን አንተ በምክንያት ነው አንተ ጥሩ የምትለው? እኔስ ቢሆን እኔ ራሴ እኮ የጥሩ የምለው ነገር አለኝ ይላል። ይህም አንዱ ትልቁ ችግር ነው። በዓለም ያሉት ጦርነቶች እና አለመግባባቶች የሚከሰቱት ከዚህ ላይ ነው። እያንዳንዱ ሰው ይህ ጥሩ ነው የሚለው ነገር ያ ነገር በእርሱ አይምሮ ውስጥ ጥሩ ነው ማለት ነው። ስለዚህ ምን ያደርጋል ያ ሰው ወይም ያ ቡድን ወይም ያ መንግስት ሌሎችን የእነሱን ሀሳብ ጥሩነት እንዲቀበሉ ያስገድዳቸዋል ማለት ነው። ካልተቀበሉት ደግሞ ወይ ያስራቸዋል፣ እንግዲህ ጉልበት ከለው ወይም ይገላቸዋል። በተለያየ ነገር እንደምናውቀው በዓለም ያሉት ነገሮች ሁሉ የሚከሰቱት ከዚህ ነው። እኔ ያሰብኩት ሀሳብ ትክክል ነው ተቀበለ ወይም በመንግስት የሆነ መድኃኒት አሁን ለምሳሌ በኮሮና በሽታ መከላከያ እየፈጠሩ ነው። ያን ፈጠረ ደግሞ እያንዳንዱ ሰው ያለ ፍላጎቱ ለመውጋት ነው። እምቢ ካሉ ደግሞ በግድ ያስገዷቸው ማለት ነው። ስለዚህ ምን ማለት ነው? እነሱ ያሰቡት ሀሳብ ሌሎች ሰው ጥሩ ነው ብለው ነው። ነገር ግን አንድ ያልገባቸው ነገር እኛ አንድ ሰው ጥሩ የሚለው ለዚያኛው ሰው ጥሩ አይደለም። ስለዚህ እነዚህ ጥሩ የሚባለው የሚለው ቃል ራሱ እንደ ሰዎቹ ሀሳብ ይለያያል። እንደ ሰዎቹ አስተሳሰብ የሚለያይ ሆነ ለሁላችንም አማካይ ጥሩ የሚባል ነገር ፈጽሞ የለም ነው። ስለዚህ እኔ ጥሩ ነው የምለው ለአንተ ጥሩ አይደለም፣ አንተ ጥሩ ነው የምትለው ነገር ለእኔ ጥሩ አይደለም። ስለዚህ እኔ ጥሩ ነው ያልኩትን ነገር አንተን ተቀበል ካልኩህ እኔ አንተን አስገደድኩ ማለት ነው። ስለዚህ ደግሞ አንተ ነፃ ምርጫ የለም ማለት ነው። የሰው ልጅ ደግሞ ነፃ ምርጫ አለው። ታዲያ እንዴት ላውሮ የሚሄደው? ዋናው ችግር እዚህ ላይ ነው ማለት ነው። እዚህ ባጭሩ ያ ሰው ለራሱ ጥሩ የሚለው ነገር ሌሎች ሰዎች ጥሩ እንዳልሆነ ካወቀና ከተገነዘበ ከሰዎች ጋር ተስማምቶ መኖር ይችላል ማለት ነው። ይህ ካልሆነ ግን ከሰዎች ጋር ተስማምቶ መኖር አይችልም። ምክንያቱም የእነሱም ሀሳብ ትክክል መሆኑን ካልተረዳና ካልተገነዘበ እንዴት ነው እሱ ብቻ እኔ ብቻ አዋቂ እኔ ብቻ የማውቅላችሁ ካለ እንዴት ነው ከእነሱ ጋር የሚኖረው አብረው? ያም ጥያቄም እነሱ ይመጣል እንዴ አንተ
አወቀልኩ በምን አንተ መታወቀኝ የተለየ የሚል ጥያቄ ይመጣል መልሱ ልክ ነው ዜሮ ነው ማንንም ሰው እርሱ የሚለው ነገር ለራስ ብቻ ነው እንጂ ሌሎቹ አይጠቅሙም ነገር ግን የችግሮች ሁሉ ዋናዎቹ ምንጭ ያ ሰው እኔ የማውቀው ነገር እኔ ተማርኩ ስለሆንኩ በዛው ቃለው ዲግሪ አለኝ ወይም ፕሮፌሰር ነኝ ወይም መምህር ነኝ ወይም የተለያየ ነገር ያረግና እኔ ነኝ የማውቀውና እኔ የማውቀውን አድርጉ ይላል ከዚህ ላይ ትልቅ ችግር ይፈጠረ ማለት ነው እዚህ አንተ ጥሩ ያልከውን ነገር ለኛ አይመጥንም ይላል ህዝቡ ወይም ያግለሰብ በዚህ ምክንያት እንዴ እኔ ያልኩት ነው እንት እኔ እኮ የተማርኩ ነኝ ይላል እንዴ አንተ ብትማርሳ ኮሌጅ ብትበጥስሳ ያንተ ሐሳብ አንተ ፊደል ብትቆጥርም እኔም ፊደል ባልቆጥርም እንዳንተ እኮ ማሰብ ይችላልው ለኔ ጥሩ ያለው ነገር አንተ ላንተ ጥሩ አይደለም ላንተ አንተ ጥሩ ያልከው ነገር ለኔ ጥሩ አይደለም ጥሩ የምትለው ለራስህ እንጂ ለኔ አይመጥንም ይላል ያሰው ደግሞ በዚህ ላይ አለመግባባት ይፈጠራል ስለዚህ ያ ደግሞ ያ የተማረሰው እኛን ያልተማርነውን አድርጉ ሲለን እኛ ደግሞ ያ እሱ ያለው ነገር ስለማይመጥነን አንቀበልን እንላለን አንቀበለም ስንል ምን ያረጋል እሱ ወይ በኃይል ተጠቀማል እሱ ያለውን ነገር እንድናረግለት ስለዚህ ሰውን ሰው ገዘው ማለት ነው እሱ ካልቻለ ደግሞ ጉልበት ያላቸው ወታደሮች ወይም ፖሊሶች የተለያዩ ነገር ለዚህ ግን ነገር አላማ የቆሙት እነሱ ደግሞ በግድና ያን ነገር እንድንቀበል ያስገድዱና ማለት ነው ወይ በቅጣት ወይም በእስር አብዛም ደግሞ አስፈላጊ ሆነም ሌላም ነገር ከዛም በላይ ስለዚህ እንደዚህ ሁሉ የሚመነጩት እኔ ነኝ ጥሩ ነገር ሐሳብ ያለኝና የኔ ሐሳብ ተቀበሉ ማለት ነው እኛ ጥያቄው ያንተ ሐሳብ ጥሩ መሆኑን ምን ማረጋገጫ አለው ነው ማረጋገጫ የለም የልብ ስሜት ብቻ ነው አንድም ሰው ጥሩ ምን ማለት እንደሆነ ሊያውቅ ፈጽሞ አይችልም እንዲሁም በተቃራኒ ደግሞ መጥፎ ማለት ምን ማለት እንደሆነ ሊያውቅ አይችልም ለዚህም ነው ምሁራን ሁሉ የምንጠይቀው ጥያቄ ጥሩ ነገር ምንድነው መጥፎስ ነገር ምንድነው እንዴትስ ልናውቅ እንችላለን እናንተስ ይህ ጥሩ ነው ስትሉ ወይም መጥፎ ነው ስትሉ ምን አይነት ማረጋገጫ አላችሁ በማለት ምሁራን ሁሉ የምንጠይቀው ጥያቄ ነው መልስ ግን እስካሁን ድረስ የለም ዜሮ መልስ ነው ያለው ስለዚህ ምን ያረጋሉ እነሱ እኛ እናውቃለን በማለት አርጉ ይሉናል ማለት ነው ምን ማረጋገጫ አለው ማረጋገጫ የለም ማስረጃ አለ ማስረጃ የለም ዜሮ ነው እንግዲህ በዚህ አይነት ሁሉ ያለ ነው ማለት ነው ስለዚህ የዓለም ፈጣሪ ሰውን የፈጠረው ከእርሱ ከራሱ ከዘላለማዊ ፈጣሪው ቶብ ወይም መልካም የሚባለው ነገር ለመስጠት ብቻ ነው ይለናል እንግዲህ የኦሪት ትምህርት የሚነግረን ይህ ነገር ደግሞ ፈጽሞ የማይቻል ነገር ነው እኛ ደግሞ በሰይበኛ ደግሞ አይምሮ ደግሞ ምን ጠይቆ ጥያቄ አለ ምክንያቱም ዘላለማዊ የሆነው ፈጣሪ ለፈጠረው ጊዜያዊ ነዋሪ ሰው ከእርሱ ዘላለማዊ ቶብ ወይም መልካም ነገር መስጠት አይችልም በማለት እንጠይቃለን ታዲያ እንደዚህ ከሆነ እኔ የሰው ልጅ እንዴት አድርጌ ነው ከዓለም ፈጣሪ ዘላለማዊ መልካም ነገር ወይም ቶብ የሆነውን ነገር የምቀበለው ወይስ መቀበል የምችለው የሚለውም ጥያቄ ተጨማሪ ጥያቄ የምጠይቀው ጥያቄ ነው በእርግጥ ይህ የፍልስፍና ዋና ጥያቄ ስለሆነ ብዙ ማሰብ ያስፈልጋ ማለት ነው እኛም ጠይቀውም እንግዲህ ሰውን የፈጠረው ለኛ መልካም ነገር ለመስጠት ነው ብለናል ለመልካም ነገር ከሰጠውኛ ደግሞ ጊዜያዊ ሰዎች ነን አንቆይም ታዲያ የዘላ የጥሩ ነገር የሚባለው ለኛ እንዴት አድርጎ የሚሰጠን በምን አይነት መልኩ ነው የሚለው ነው እንግዲህ ከዚህ ላይ እጅግ በጣም
በጣም ታላቅ የሆነ የህይወት ጥልቅ ምስጢር ዋና መነ ትምህርት በደንብ አድርገን ሁላችን በጥልቅ መማር አለብን ማለት ነው። እንደሚታወቀው የዓለም ፈጣሪ አዳምን ወይም ሰውን የፈጠረው ከሁለት አይነት ተቃራኒ ከሆኑ ቁሳዊ ነገሮች ነው ይላል ዘፍጥረት ምዕራፍ 2 ቁጥር 7 ላይ ቫይዘር። ቫይዘር የሚለው የዕብራይስጥ ቃላት ስናየው ሁለት ይሁድ አሉበት። ለምን ሁለት ይሁድ ሆነ የሚለውን ቃል ስናይ ሁለት አይነት ፍጥረት እንደሆነ እዚሁ ራሱ ይናገራል ማለት ነው። አንደኛው ይጽራ ወይም ፍጥረት ከመሬት አፈር ሲሆን ሁለተኛው ፍጥረት ደግሞ ከንፋስ ወይም ከነሻማ ነፍስ ነው ይለናል። ይህ ማለት ፈጣሪ ሰውን የፈጠረው ከሁለት አይነት ተቃራኒ ቁሳዊና አንዱ ካንዱ ጋር ፈጽሞ ከማይመሳሰል ጋር ባንድ ላይ አዋሃዶ ወይም አድጎ ነው ይናል። ይህም እጅ በጣም በጣም የሚገርም ነገር እንደሆነ ይነግራና ይህም ስጋና ነፍስ ማለት ነው። እንደሚታወቀው ሁሉ የመሬት አፈር ወይም ሆሜር ወይም ቁሳዊ አካል ሲሆን ሙግባል ወይም ወሰን ያለውና ባንድ ቦታ ብቻ ሳይንቀሳቀስ የሚኖር ነገር ነው። ምክንያቱም ይህ ሆሜር ወይም ቁሳዊ የሆነ አፈር ባንድ ጊዜ በሁለት ተመሳሳይ ቦታ በምንም ተአምር መሆን ወይም መኖር አይችልም። አሁን ይህ ጠረጴዛ ሌላ ቦታ በተመሳሳይ ሰዓት ሊሆን አይችልም። ከዚህ ተነስቶ እዚያ ነው የሚሆነው ወይም ከዚያ ተነስቶ ከዚህ ነው የሚሆነው። ባንድ ጊዜ ከሁለት ቦታ ሊሆን አይችልም። ስለዚህ ቁሳዊ አካል ይባላል። ይህ ማለት ሁሉም ፍጥረታት በሙሉ ያሉት በአንድ ነጥብ ወይም አስካላት ዝማን ወይም በጊዜና በሰዓት ገደብ ውስጥ ብቻ ሲሆን ይህም አሁን ብቻ ነው ይለናል። እንግዲህ ትናንት የለም አልፏል፣ ዛሬም ያለ ነው፣ ነገም ገና ነው። ስለዚህ አሁን ያለን ዛሬ ብቻ ነው ማለት ነው። ነገ ገና አልሆነም፣ ትናንትም አልፏል። ስለዚህ አሁን ያለን እቺ አሁን ያለንበት ደቂቃና ሰዓት ብቻ ነው ማለት ነው። ስንቆይም እቺ አሁን ያለንበት ደቂቃ ደግሞ ታልፋለች፣ ወደኋላ እንመለስ፣ ወደፊት ነው የምንገሰግሰው ማለት ነው። ምክንያቱም ከአንድ ደቂቃ በፊት ከአንድ ሴኮንድ በፊትና አሁን ሁሉም በአንድ ጊዜ በአንድ ላይ አብረ መሆን እና መኖር ፈጽሞ አይችሉም። ከዚህ ላይ አንድ እጅግ በጣም የሚገርምና የሚደርንቅ ነገር ይከሰታል ወይም ይገለጻል ማለት ነው። ይህ ማለት የዓለም ፈጣሪ ከዚህ ከፈጠረው ልዩ ቁሳዊ ሰው ውስጥ ንሻማ ወይም ዘላለማዊ ነፍስ የምትባለውን ልዩ ነገር ጨመረለት ወይም አስገባለት ማለት ነው። ይህቺ ንሻማ ወይም ነፍስ ከውስጣችን ያለችው ማለት ነው የምትባለው ነገር ደግሞ አመጣጣም ሆነ ባህሪዋም ጭምር እጅግ በጣም የተለየች ስትሆን የመጣችውም ከላይ ከሰማይ ከፀሐይ አስካላ ዝማን በላይ ነው ማለት ነው ይለናል። እንግዲህ በውስጣችን ነፍስ የምትባል ነገር አለች። ይቺ ነፍስ ከየት መጣች? አድራሻዋ የት ነው? ከየት ተነስታ እዚህ ድረስ ደረሰች የሚለውን ነገር ስናይ ከፀሐይ በላይ የነበረች ነፍስ ናት ከኛ ሰውነት ውስጥ የገባችው። ስለዚህ የፀሐይ አይገድባትም ማለት ነው። ይህ ማለት በዚህ ምድር በአንድ ላይ አብረው ለመኖር ፈጽሞ የማይስማሙት ሁለቱ ባለ ትዳሮች ወይም ጓደኛሞች ስጋና ነፍስ ብቻ ናቸው ይለናል። የሚታወቀው በአይሁድ ሕግና ስርዓት የመጀመሪያው ጋብቻ አለ፣ ሁለተኛ ጋብቻ የሚባል ነገር አለ። የመጀመሪያው ጋብቻ ስጋና ነፍስ ነው፣ ሁለተኛው ጋብቻ ደግሞ ባልና ሚስት ነው። ስለዚህ እኛ ትዳር ስንመሰረት ሁለተኛውን ጋብቻ አደረግን ማለት ነው። የመጀመሪያው ጋብቻ የስጋና የነፍስ ነው። ያ በጣም ወሳኝ የሆነው ነገር ሁሉ የሚመደበው እና የሚሆነው በመጀመሪያው የስጋና ነፍስ ጋብቻ ላይ ነው።
ይህ ብቻ አይደለም የሰው ልጅ ዳቦ ወይም እንጀራ የሚያገኘው እጅግ በጣም ደክሞና ለፍቶ ጥሮግሮ ነው ይሙኖ ያለ ግን ሁልጊዜም ይህንን ዳቦ ወይም እንጀራ ለማግኘት አይሳካለትም ለምታውቁ የሰው ልጅ ብዙ ይጥራል ለምግብ እንኳን በቂ እንጀራ አገኘም እንስሳት ግን አንድ ማይጎልባቸው ይሄም ሌላ ጥያቄ ነው ለምን ኢንተለጀንት የሆነ ሰው ምግብ እንኳን የለው በጣም ጥበበኛ የሆነ ሰው የሚበለው እንኳን ምግብ የለም ከንሳ ያነሰ ነው ያን ምግብ እንኳን ለማግኘት ብዙ ጥረት ማድረግ አለበት በቃ የባርነት ህይወት ኑሮ ያችን ትንሽ እንጀራ አገኛ ማለት ነው ይሄ ደግሞ ሁሉ ጊዜ የሚቀየር ነው አንድ ቀን ይኖራል አንድ ቀን አይኖርም የሰውነት ስጋችን የሚፈልገው አሁኑ ዛሬ ብቻ መደሰትና መሞት ብቻ ሲሆን ከሞት በኋላ ሰርድራይቭ ቃል እንዳለችው ፈጣሪ እርሱ እንደፈለገ ያድርገኝ ምንም ነገር አያስጨንቀኝም ይላል ዛሬ ለና ለሞት በቃ ከሞት በኋላ የትም ይወሰደኝ ብለው የሚያምኑ ሰዎች አሉ እንደሚቀመጡ ከሞት በኋላ አልሰማም አልናገርም አልንቀሳቀስም እንደፈለኩ መሆን ይችላል ከዛው ግን እስካለው ግን የፈለገው ነገር ያልኩ ነው ለለው ይላል ይበቁ ሰው ያካው ብቻ ማለት ነው ነፍስ ደግሞ ከሱ ውስጥ ስላለች ማለት ነው ከሰውነት የስጋ ፍላጎት ተቃራኒ በሆነ መልኩ የምትኖር ልዩ ፍጡር ስትሆን የሰውነት ስጋ በሚያደርገው በማንኛውም ጊዜያዊ ነገር ሁሉ ፈጽሞ አትደሰትም በጣም ይከፋታል ስለዚህ ስጋና ነፍስ በዚህ ዓለም አብረው በአንድ ላይ በሚኖርበት ጊዜ ቀላል ያልሆነና ከባድ ፈተና ይገጥማቸዋል ማለት ነው እንደሚታወቀው እያንዳንዱ የሰው ልጅ ከስጋና ከነፍስ ጋር በአንድ ላይ ተዋህዶ የተፈጠረ መሆኑን በደንብ አድርጎ ካላወቀና ካልተገነዘበ በስተቀር ግን በሕይወቱ ዘመን ሲኖር ምንም ነገር አላደረገም ማለት ነው። ይህ ማለት ይህ ሰው 120 ዓመታት ያህል ቆይቶ በዚህ ዓለም ቆይቶ ሲሞት ልክ እንደተወለደ ዛሬውኑ ሞተ ይባላል። እንደሚታወቀው አብዛኛው የዓለም ህዝቦች ንሻማ ወይም ነፍስ እንዳላቸው ፈጽሞ አይገነዘቡም ይለናል። አንዳንድ የተማሩ ሰዎች ደግሞ ንሻማ ወይም ነፍስ እንዳላቸው ቢያውቁም እንኳን ስለዚያች ዋና ነፍስ ምንነት ግን ምንም አይነት ዝርዝር የሆነ መረጃ ፈጽሞ የላቸውም ይለና እንደምታውቁ አንድ ሰው አንድ ሞር በውስጣችን ነፍስ አለ ብሎ ቢናገርና ስለዚያች ነፍስ እስኪ አስረዳን መረጃስ ምንድነው ባህሪዋ መብሏስ መጠጣውስ የሚያስደስታስ የሚያስከፋት ነገር ምንድነው ብለን ብንጠይቀው እንደ ሞራሎቹ ስፍር ቁጥር ነው መልስ ምናገኘው ለሚታወቀው በአለም ዘንድ ሞራን አሉ በጣም የታዩ ሞራን አሉ እነዚህ ሞራኖች መምራቸው አስተማራቸው አንድ ዩኒቨርሲቲ ቢሆንም የሚሰጡት መልስ ግን የተለያየ አይነት ነው አንድ መምር አስተምሮ አንድ ትምህርት ቤት ተምሮ የሚሰጡት መልስ ይወጥ ማለት ከዚህ ዩኒቨርሲቲ መረቁ ወይስ ጨርሱ ይወጥ የሚሰጡት መልስ የተለያየ ነው አንዱ ካንዱ አብሮ የማይጋጭ ነው ራሱ አንድ መምር እና አንድ አስተማሪ አስተማራቸው መፈጽሞ አይመስልም ማለት ነው ስለዚህ እንዴት ሊሆን ይችላል ምንድነው የሚማሩት የሚለውን ጥያቄ ያስከትላል ማለት ነው ስለዚህ ስለዚህ ስለ ነፍስን ጉዳይ ብንጠይቃቸው የሚሰጡን በመምራኖቹ ወይም በእነዚያ ምሁራን ስፍር ልክ ነው ማለት ነው አንድ አይነት የሆነ በእውቀት አንድ አይነት ወዳውን አንድ አይነት እውቀት አይደርስም ሁሉም የራሱ እውቀት አለው ማለት ነው ስለዚህ ደግሞ እውቀት ሳይሆን ስሜት ነው የራሱ የሚሰማው ካለ በእውቀት የተገነባ ሳይሆን በስሜት የተገነባ ስለሆነ ሁሉም አይግባቡም ማለት ነው
እውቀት አንድ ከሆነ ያም ቢማሩ ያም ቢማሩ ያም ቢጠይቀው ያም ቢጠይቀው አንድ ነው የሚሆነው። ስሜት ከሆነ ግን የተለያየ ነው። በቃ ያም ለሚለው ሌላ እሱም ሌላው ሌላ ከእውቀት ጋር ምንም የሚያገናኝ ነገር የለም። ስለዚህ ስሜት ይባላል። ይብቻ ሳይሆን ስጋና ነፍስ እንዴት ነው ተስማምተው ባንድ ላይ መኖር እንዳለባቸው ጭምር ፈጽሞ ማወቅ አይችሉም። እነዚህ ሞራል ማለት ነው። እንግዲህ ሞራል ከሌለ ሌላ ነገር የለም ማለት ነው። በእርግጥ በዚህ ላይ በጣም ብዙ ትምህርት ስላለው አሁን የማንፈጽመው ነገር ነው። እኛ የምንጠይቀው ሞራል በሆኑ ምክንያቱም ሞራል ከሌሉ ማንም ያስተምረን እንዴት ነው እኛ የምንማረው? እንግዲህ ተምረዋል እነዚህ ሞራል እኛም ማስተማር አለባቸው። እኛ ካስተማሩ ደግሞ እነዚህን ደግሞ ነገሮች ማወቅ አለባቸው። እነዚህን ካላወቁ ምን እንደሚያስተምሩ ነው። ስለዚህ ይህም ጥያቄ ለሁሉም ሞራል ይሆናል ማለት ነው። የስጋና የነፍስ ባህሪ ምን ነው? ነፍስና ስጋ አለን ካሉ ማለት ነው። ከሌለ ምን ማድረግ አይችልም። ግን ነፍስና ስጋ አለን ካል እነዚህ ነገሮች እንዴት ነው አብረው የሚኖሩት? ባህሪያቸውስ ምንድን ነው የሚለውን መልስ መስጠት አስፈላጊ ነው ማለት ነው። ለዚህ የዛሬው ትምህርታችን ከዚህ ላይ ያበቃል። ያው ይቀጥላል ገና አላለቀም። ግን ጊዜያችን ስላለቀ ከዚህ ላይ ለመፈጸም እገደዳለሁ። ስላዳመጣችሁኝ አመሰግናለሁ። ባሮክ አዶናይ ለዓለም አሜን ወአሜን።